ስድስት ደብተራ አብራ ነበረች። አሁን ተታመጠች። በቃ ምን ልታረጋ ታሰብ? ልናሳብዳት። ስራዋን አበላሽ። ፎቶ አነሱ። አቃጥለኝ። ማን አንተ? ድጋ የሚያስከው መቀደ። ምን ልታረጋ አሰብ? ድሃ የሚያስከው ክንፍላገር ነው። ምን ልታረጋ ታሰብ? ምን ልታረጋ? ማን አንተ? ወሽምራናሪነ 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 ተወጋ። አጎቷ ነኝ። ምን አጎቷ? ምን አረካት? ምን አረካት? ማጥቃለብ የነበረ ለገላት። መቼ? ቀጥ ብለቁ። መስቀል ቀጥ ብለቁ። ለገላት። ቀጥ ብለቁ። ስን አይለሽ ባይ የነ ያስካት ክፍለ ሀገር ነው። ክፍለ ሀገር። ምን ልታረጋ ታሰብ? ምን ልታረግ? ማን አንተ? ማን አንተ? ቡዳ እነው ቡዳ ያያችሁ ሰዓት ይብላ ቡዳ ይወጋ ዳይ ብዙ ብር ከፈልኩ ብዙ ብር ብዙ ብር ከማ ከሷ ብር ትፈልጋለህ ያባቷም ከሷም ወስታለ ቢነበር ያባቷንም የሷንም አሃ ከናንተና ከዘራችሁ ላይ ያለ መርገም ይሰበር አሜን ስራችሁን ያዘ ይመታ አሜን ከናቷም ከአባቷም ወስዳለው ቢየነበረ ሰዓት ይብላ ነፍሷን በሉት ዘመኗን ዘመኗን ልቀቅና ጮህ ልቀቅና ጮህ ሂድ በሉት በል ሶስት ጊዜ በኃይል ሶስት ጊዜ አንድ የመጨረሻ ቻው ወሽምራናሪነ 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 ሪያሪሙ ተረስ ቀጥ ብለ ከማን ጋር መጣ ምንሽ ነው ይኸውልሽ ሰላም የለው ሊገለው ሰይጣን ቀጥሯል ደፍተራ ቤት ወስደው ስሙ ላይ አስደግመዋል በእናቱ ስምና በሱ ስም ተደግመዋል ስለዚህ ቤት ሰላም የለም ረፍት የለም ትንሿ ነገር እንዲቆጣ ያደርገዋል ቤቱ ይገናል እግዚአብሔር የሚያገነው ያቃጥለዋል እስቲ ያቃጥላል በሉ ነው ደኔ ና ይሄ ቤት እሳት ነው ይሁት ይሁት ተመልከቱ መሬቱ ሰዓት ምን ልታርገው አሰብክ ማን አንተ አልነገርም እሳት በላ አልነገርም እሳት የቆምክበት እሳት አቃጥለኝ ይው ኢየሱስ የሚባል ጀግና እዚህ ቤት ውስጥ አለ መሬቱ በኢየሱስ ስም እሳት ሆነብህ አንድ ጊዜ እሳት በሉ ይው ሲቃጠል ይውት ይውት ማን አንተ ድጋም ድጋም የሚያስከው መቀደ ምን ልታርገው አሰብክ ድሃ ሌላስ ስራ ይፍረስ በለጠን በለጣቸው አዎ ምን እናስከው ቀጥ ብለቁ አምሮ ቀጥ ብለ አሁን ግዚ አባ ድሃ ዘር እንዲሆን አሁን ይወለ ያስከውን ገንዘብ ልብሱን ዘመኑን ለቀ ሶስት ጊዜ ጩና ሂድ ወይኔ በኃይል ጩና ታ ውይ አንድ ቀጥል አይ ሁለት የመጨረሻ ድግ ብላችሁ ለኢየሱስ ልልታ ጭብጨባ ወሽምራናሪነ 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 ሪያሪሙ ምን አረካት ምን አናስከው ደብተራ ደብተራ በምን ሆነ የተደገመ ስድስት ደብተራ ስድስት ደብተራ ስድስት ስድስት ደብተራ ስድስት ደብተራ ስድስት ደብተራ ምን አርጋችሁ ደገማችሁ አብራን ነበረች ኮቼን አሳታ ምን ስታረግዛ አብራን ነበረች አሁን ተታመጣች በቃ ተታመጣች እግዚአብሔር ላስመለጣችሁ ጌታ ለልታ ጭብጨባ ስድስት ደብተራ ምን ልታረጋት አሰብክ ልናሳብዳት ሌላስ ስራዋን አበላሽኝ ሌላስ እግር በእግር ነው እግር በግር አንተ ደብተራ እግር በግር እየተከታተልክ ሌላ ምን ልታረጋ ሰብክ እንዳለ በሷ ነው ምንጣቀም በሷ ምን ይያረጋችሁ ምን ይያረክ ሹመት ማግንተ ሹመት ሹመት በሷ
ሌላስ? ፎቶ አነሱ ጋር እ? ፎቶ እ? ፎቶ አነሱ ጋር ነው። እነሱ ጋር ነው? አሁን ከጅ አስመልጣለሁ ዛሬ። በእናንተ ላይ ሳታቁት የተሰራ ስራ የፈረሰ ይሁን። አሁን ምን ልታረጋ ታሰብክ? ከቤተ ክርስቲያን እንድትርቅ። ከዚህ ከቤተ ክርስቲያን እ? እንድትርቅ እንድትርቅ። ሌላስ ምን አረክ? ሌላ እ? እያስፈራራናት እንድትርቅ። አሁን ዛሬ ኃይልህ ተሰብሯል። እስቲ ስራ ፈርሷል በሉት። ስራ ፈርሷል። ተይዘሃል በሉት። ተይዛ መሬቱ እሳት በሉት። መሬቱ እሳት። ልብሱ እሳት በሉት። ልብሱ እሳት። አሁን ይኸውልህ ላትመለስ፣ ስድስታችሁም ደፍተራ ፎቶዋን የያዛችሁ፣ ስራዋን የያዛችሁ፣ ጤንነቷን የያዛችሁ፣ ህይወቷን የያዛችሁ ለቃችሁ ሶስት ጊዜ በታላቅ ጩኸት ጮኸ፣ ሂድ ከለዋ ላይ ስድስት ደብተራዎች ተገልብጧል ለሚል ቆመው ለልታ ጭብጨባ ሃሌሉያ።